ጤና ይስጥልን ተመልካቾቻችን፣ ከሐረሪ ቲቪ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አያንቱ አመር ነኝ። በቅድሚያም ክልላዊ ዜናዎች። ተቋርጦ የነበረው ከድሬዳዋ ወደ ሐረር የሚመጣው የንጹህ መጠጥ ውሃ አቅርቦት ዳግም አገልግሎት እንደሚጀምር ተገለጸ። የውሃ ግፊት ጣቢያ ላይ በገጠመ የኤሌክትሪክ ብልሽት ምክንያት ከድሬዳዋ ወደ ሐረር የሚመጣው ውሃ ለአስር ቀናት ተቋርጦ መቆየቱ ይታወሳል። ተጨማሪ አለን። ከድሬዳዋ ወደ ሐረር በከፍተኛ ግፊ የሚመጣው የንጹህ መጠጥ ውሃ ላይ ባጋጠመው የመብራት ብልሽት ምክንያት አቅርቦቱ መቋረጡ ይታወሳል። ያጋጠሙ የትራንስፎርመር ብልሽትን ለማስተካከልና ለመጠገን ረጅም ቀናትን መፍጀቱንና የስራው ውስብስብነት ስራውን አዳጋች አድርጎት መቆየቱን በሐረሪ ውሃና ፍሳሽ ባለስልጣን የድሬዳዋ ቅርንጫፍ ኦፕሬሽንና ሜንቴናንስ ኃላፊ አቶ መሐመድ አብዲ ተናግረዋል። ሰሞኑን በተከሰተ በኤሌክትሪክ ትራንስፎርመር ብልሽት ላይ አንድ የእኛ ውሃ መክፈያ ጣቢያ ላይ ለመጠገን ረጅም ጊዜ ወስዶብናል። አስር ቀን ለጥገናው እኛም ተባብረን ነበርንበት። ለመፈተሽ እና ችግሩ ላይ ለመድረስ ወደ አራት ቀን ነው የፈጀው። ከውጭ ሲታየው ሆድ ነው የተበላሸው እና ከውጭ ሲታየው ደህና ነው፣ ሁሉ ነገር ሲለካ ደህና ነው ይሰራል ይላል። እዛ ሞተሩ ሲነሳበት ነው ችግር የሚያመጣው። ተፈቶ ሲታይ ችግሩ ተገኘ እዛ ውስጥ መሆኑን። ከዛ በኋላ ነው ወደ እርምጃ ሌላ እቃ አምጥቶ የመቀየር ስራ። ስራው ከባድ ከመሆኑና ቦታ መመች የሆኑ ቤት ማፍረስም ጭምር ነው። ደረጃ ያለበት ቤት ውስጥ ነው እና በክሬን ነው ማንሳት የሚያስፈልገው። ቤቱን ከላይ ጣሪያውን አፍርሰን በክሬን እዛ ባለበት ጥገና ተደረገለት። ለዛ ነው አስር ቀን የፈጀባቸው። አቶ መሐመድ አክለውም በድሬዳዋ የውሃ መክፈያ ጣቢያ የገጠመው የትራንስፎርመር ብልሽት ጥገና መጠናቀቁንና ከዛሬ ጀምሮ ለህብረተሰቡ የውሃ አገልግሎት መስጠት እንደሚጀመር ገልጸዋል። አሁን ከዛሬ ጀምሮ ለህዝቡ ይደርሳል። ማታ ጀምረናል። መስመሩም ስሞላ ነው ያደር ነው። አሁን ከዛሬ ጀምሮ ለነገ ይደርሳል ብለን ተስፋ እናደርጋለን። ሌላ መብራት ብልሽት ከሌለና ካልተቋረጠ የድሬዳዋ ኤሌክትሪክ አገልግሎት የስራ አስፈጻሚ ተወካይ አቶ ሙሉቀን ፍቅሩ እንደተናገሩት በግፊ ጣቢያው ላይ የነበረው የትራንስፎርመር የመቃጠል አደጋ አጋጥሟቸው እንደነበርና ባለሙያዎቹ ባደረጉት ከፍተኛ ርብርብ በትላንትና ዕለት የጥገና ስራ ተጠናቆ ወደ ስራ መገባቱን ገልጸዋል። ትራንስፎርመር የመቃጠል አደጋ ደርሶበት ነበር። ያንን ትራንስፎርመር ሜንቴናንስ ስራ ሰርተን አገልግሎት መስጠት የጀመረው ትላንትና ከ11 ሰዓት በኋላ አገልግሎት እንዲሰጥ ኦልሬዲ ሁሉም ስራ አልቆ ተጠናቆ የኤሌክትሪክ መስመር እንዲያገኝ ተደርጓል። አቶ ሙሉቀን ፍቅሩ እንደሚሉት ትራንስፎርመሮችን ከሰው ሰራሽና ተፈጥሮ አደጋ እንዲጠበቅ ከፍተኛ ጥንቃቄ ማድረግ በሚቻልበት ስራ ዙሪያ ከባለስልጣን መስሪያ ቤቱ ጋር መደረግ ስላለበት ጥንቃቄ መወያየታቸውንና አቅጣጫ ማስቀመጣቸውን ተናግረዋል። ጥንቃቄ ማድረግ የሚገባውን ተነጋግረናል ከነሱም ጋር ከሎድ ጋር ከምን ጋር ተያይዞ ቴክኒካል ስለሆነ ያው ትራንስፎርመር በተለያየ መልኩ አደጋ ሊደርስበት ይችላል። ያ ግን እንዳይደርስ ፕሮቴክሽን መሰራት ያለበትን ፕሮቴክሽን እሱን የማድረግ ስራዎች ሰርተናል። ትላንትና ከውሃ ልማት ጋር ተነጋግረናል። በእነሱ ሳይድም በእኛ ሳይድም መደረግ ያለበትን ፕሮቴክሽን ተነጋግረናል። ዞሮ ዞሮ ግን ያው አደጋ በተለያዩ መንገዶች በሰው ሰራሽም በእንትን እንዳጋጥም ስለሚችል ያንን አቅም በፈቀደ መጠን ሰፊ ረጅም ጊዜ ይወስድ የነበረ ቢሆንም በአጭር ጊዜ ውስጥ መልሰን ጥገና አድርገን ወደ ስራ እንዲገባ አድርገናል። አሁን ላይ የጥገና ስራው ሙሉ በሙሉ በመጠናቀቁ ከዛሬ ጀምሮ የንጹህ መጠጥ ውሃ አገልግሎቱ ይጀምራል ተብሏል። በተመሳሳይ ዜና የመብራት ብልሽትና መቆራረጥ ለችግሩ መከሰት ዋነኛ ችግር መሆኑን የገለጹት በባለስልጣን መስሪያ ቤቱ የቴክኒክና ኦፕሬተር የስራ ሂደት ባለቤት አቶ አዲል በክሪ ይህ ችግር በዘላቂነት ለመቅረፍ ከኤሌክትሪክ አገልግሎት ተቋማት ጋር በጋራ በመስራት ላይ እንዳሉ ጠቁመዋል። ከመብራት ኃይል ጋር በመሆን እየሰራን ቢሆንም ነገር ግን ባለው ሳይዝ መብራት የማይጠፋበት ቀን ስለሌለ ይህን አግባብ ባለው መልኩ ለመፍታት በጋራ እየሰራን ነው። ሆኖም በምንፈልገው ፍጥነት እየሰራን አይደለም። መብራት ኃይል በበኩሉ ለህብረተሰቡና ለነዋሪው ያለውን ችግር ቢያሳውቅ መልካም ነው። በአጠቃላይ አሁን ላይ በጣም ጥሩ በሚባል ደረጃ ነው ስራው የተጠናቀቀው። አቶ አዲል አክለውም ብልሽቱን ለመጠገን ከ10 በላይ ቀናትን እንደወሰደ በመግለጽ ይህም ውሃውን ለህብረተሰቡ ተደራሽ ለማድረግ ችግር ፈጥሮ እንደነበር ተናግረዋል። አሁን ላይ ችግሩ ሙሉ በሙሉ ስለተቀረፈ በዚህ 2 ቀናት ውስጥ ውሃው ለህብረተሰቡ እንደሚደርስ ገልጸዋል። ይህ ችግር ላለፉት 11 ቀናት በላይ ትራንስፎርመሩ በመቃጠሉ ምክንያት ውሃው ወደ ሐረር እንዳይደርስ አድርጓል።
በአብዛኛው ይህ የመብራት መስመር ብዙ ችግር እንደሚገጥመን በተደጋጋሚ ተናግረን ነበር ግን ይህ ነገር ቶሎ ልባት ማግኘት ስላለበት በጋራ ሆነን እየተነጋገርን ስራውን ገፍተንበታል ህብረተሰቡም ይህን ችግር በመረዳት የለመደውን ትግስቱን እንዲያደርግ ነበር ሆኖም ትራንስፎርመሩ ሙሉ በሙሉ ስለተቃጠለ ያለውን እቃዎች መቀየር ስለነበረብን ጥቂት ቀናት ይወስዳል ብለን ስራውን በቀላል ነበር የታየው ነገር ግን 6 በርሜል ነዳጅ ለመቀየር ረጅም ጊዜ ወስዶብን በአጋጣሚ ሆኖ ትራንስፎርመሩ ስራውን ጀምሯል ያለው ችግር ተፈቷል እስካረር እስኪመጣ ይቆያል ምክንያቱም 72 ኪሎ ሜትር ርቀት ላይ ስለሆነ ከግማሽ ቀናት በላይ ይፈልጋል ከዚህ በኋላ ለሁሉም ውሃው ይደርሰዋል ይህን ማሳወቅ እንወዳለን መንግስት ለሐረር ከተማ ነዋሪዎች በኤረር ቂሌ የመጠጥ ውሃ ፕሮጀክት እና በድሬ ጃራ ሐሰሊሶ የመጠጥ ውሃ ፕሮጀክት ተደራሽ እንደሚያደርግ ይታወቃል። የኤረር ቂሌ የመጠጥ ውሃ ፕሮጀክት መስመር ከራስ ሆቴል በታች ያሉትን ነዋሪዎች ተደራሽ የሚያደርግ ሲሆን የድሬ ጃራ ሐሰሊሶ የመጠጥ ውሃ ፕሮጀክት መስመር ደግሞ የከተማው ነዋሪዎቹን ተደራሽ የሚያደርግ መሆኑ ይታወቃል። ዘገባው የባልደረባችን አይሻ ረመዳን ነው። በፌደራል መንግስትና በህዋት መካከለ የተደረሰው የሰላም ስምምነት ለሀገራችን እድገት መፋጠን ሚናው የጎላ መሆኑን የምጣኔ ሀብት ምሁሩ ገለጹ። በሰላም ስምምነቱ መረጋጋት ሁሉም ዜጋ የበኩሉን ሊወጣ ይገባልም ተብሏል። ዘገባው የባልደረባችን ዓለም ገመቹ ነው። አብስራ ሰግድ በዝርዝር ታቀርባለች። ኢኮኖሚ ያለንን ተፈጥሯዊም ሆነ ሰው ሰራሽ ሀብትን ጥንቃቄ በተሞላበትና በቁጣባ በመጠቀም ላልተማከለ የሰው ልጅ ፍላጎት ማዋል መሆኑን የምጣኔ ሀብት ምሁራን ይገልጻሉ። ተግባራዊ ለማድረግ ደግሞ የተረጋገጠ ሰላም ወሳኝ መሆኑ ለጥያቄ አይቀርብም። በፌደራል መንግስትና በህዋት መካከል የተደረሰው የሰላም ስምምነት በጉዳቱ ሰለባ የነበሩ አካባቢዎች ላይ ተቀዛቅዞ የነበረውን ኢኮኖሚ እንዲያንሰራራ ለማስቻል ትልቅ ውሳኔ መሆኑን በሐረማያ ዩኒቨርሲቲ የግብርና ምጣኔ ሀብት መምህርና ተመራማሪ ዶክተር ከተማ በቀለ ተናግረዋል። ለዘላቂ እድገት መፍጠን ምቹ ሁኔታና የሰላም ስምምነቱ ሊረጋገጥ ይገባል ብለዋል። የአንድ ሀገር ኢኮኖሚ ለማሳደግ ምቹ ሁኔታዎች መኖር አለባቸው። ሰው እንዳሻው ሰርቶ እንዲገባ ሰላም መሰረታዊ ጉዳይ ነው። አሁን የኛ ሀገር ላለፉት 2 ዓመታት በጦርነት ውስጥ ነበረች። ይህ ደግሞ የሀገሪቱን ኢኮኖሚ አደጋ ላይ የጣለ ነው። በሀገራችን የነበረው የሰላም እጦት ምጣኔ ሀብታዊ፣ ማህበራዊና ፖለቲካዊ ጫናዎች ከማሳደሩ በተጨማሪ ችግሩ ከተራዘመ የተማረና አምራች የሰው ኃይል ሊያሳጣ ይችላል ይላሉ ዶክተር ከተማ በቀለ። በማህበራዊ ጉዳዮች ላይም ጫና አድርሷል። ይህ ጉዳት ደግሞ አሁን ሳይሆን ወደፊት የተማረና አምራች የሆነ ኃይል ስናጣ ነው ሊገባን የሚችለው። ሀገራችን በቱሪዝም ዘርፍ ማግኘት የሚኖርባትን ገቢ እንድታገኝ የተደረሰው የሰላም ስምምነት የላቀ አስተዋጽኦ ይኖራል ሲሉም አብራርተዋል። ጦርነት የሀገር ምጣኔ ሀብትን ይበላል ያሉት መምህሩ የመንግስት በጀትም ለተያዘለት ዓላማ ሳይውል እንዲቀር ያደርጋል ሲሉም ተናግረዋል። ከብራው ቀበኙ ማመቀም ነው ቀበኝ ማማ በሞቱማን ቀቦ አከሚ ባሳቱሬ። ሌላው መንግስት አሁን ላይ ለጦርነቱ የወጣው ወጪና የጠፋው የሰው ህይወት በጦርነቱ የደረሰብን ጉዳት ነው። ያ አስፈላጊ በጀት ለጦርነቱ ሲያዝ ከጤናው፣ ከትምህርት፣ ከግብርና ተቀንሶ ነው። ይህ ደግሞ ይህ የአምራችነትና የሰላም ተቃራኒ ስለሆነ የሀገርን ኢኮኖሚ የሚጎዳ ነው። ማረቲ ፋላዳ ወራኒ ለተደረሰው የሰላም ስምምነት ተግባራዊነት ሁሉም ዜጋ የራሱን አስተዋጽኦ ከተወጣ ሀገራችን በአፍሪካ ቀንድ የበለጸገች ሀገር ለመሆን የሚያዳግታት አይሆንም ሲሉም ገልጸዋል። አብዲን ከኛማሊ አኩመያደ አኩመንዱራ ካሴ ዮ ወሊገልቴንኩ ወሊገልቴ ዋራቴ ዲነግደን ኢትዮጵያ። ስለዚህ ሰላም በመውረዱና የተደረሰው የሰላም ስምምነት ዘላቂ ከሆነ የሀገራችንን ኢኮኖሚ እድገት ከማፋጠን ምንም አይገታውም። ለጦርነት የሚወጣው በጀት ወደ ልማት ይዞራል። እናም ከውጭ ሀገራት ጋር ጥሩ የሆነ ግንኙነት ሀገራችን ይኖራታል። እናም በሁሉም ዘርፍ ሀገራችን የበለጸገች ትሆናለች። መንግስት ለዘላቂ ሰላም የሚያደርገውን እንቅስቃሴ ለመደገፍ ዜጎች በአንድ ማበር ይኖርባቸዋል ያሉት መምህሩ ጦርነት የሚያስከትለውን ጉዳት ለመገንዘብ ሁሉም ዜጋ ለሀገር ሰላም ዘብ ሊቆም ይገባል ብለዋል። ገፈት ቀማሽ መሆን አይኖርበትም ሲሉ ጥሪያቸውን አስተላልፈዋል።
كامل كافوتشاتشن كارر تي في زين اوتشاتشن دكتالون اوتشو وداغراك افسكا ويتشغاك تاكلاي مستر ابي يامر كامريكا نجدتو كاي امباسادر كاترين تايغار تويتول بات مساساي زينا يوجهو دايم مستر با بوليتيكا ايكونوميا نازيغا تاكور دبلوما زوري سامنتاي مجلج اساتول لينش مجلس نزين نالو تشاغراك افسكا ويتشن دامي كاتالو تاكار بلنالج تقلي مستر دكتور أبي أحمد كأمريكا نقد توقعي أمبassador كاترين تايغار تواهيتوال تقلي مستر أبي بمعبرات سرقت أشوب أسفاروتوف كأمريكا أفريقيا يمرش كواي كولغون كأمريكا ينقد زرف توقعي أمبassador كاترين تايغار ممكراتشون أستوال بويت أشوم يلوتن هجرات ينقد غرونيت مصفات بمشال بتوني تلايت روبيت مارغاتشون تكمال የውጭ ጉዳይ ሚኒስቴር በፖለቲካ ኢኮኖሚያዊና ዜጋ ተኮር ዲፕሎማሲ ዙሪያ ሳምንታዊ መግለጫ ሰጥቷል መግለጫውን የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ ዓለም እንደገለጹት ጠቅላይ ሚኒስትር አብይ በአሜሪካ የተሳተፉበት ባለው የአፍሪካ አሜሪካ ስብሰባ ሰፊ ዲፕሎማሲ ስራ ለመስራት እድል ሰጠናው በአሜሪካና በኢትዮጵያ በኩል አልፎ አልፎ የሐሳብ ልዩነት ቢገጥምም የአሜሪካና ኢትዮጵያን የቆየ ግንኙነት አያሻክረውም ነው ያሉት ጠቅላይ ሚኒስትር አብይ አህመድ ከአሜሪካ የውጭ ጉዳይ ሚኒስቴርና የደህንነት አማካሪ ጋር በሁለትዮሽ ጉዳይም ተወያይተዋል የሁለቱን ሀገራት ግንኙነት ለማጠናከርም ተወያይተውበታል ከአሜሪካ አፍሪካ መሪዎች ስብሰባ ጎን ለጎን ጠቅላይ ሚኒስትር አብይ አህመድ ከዓለም ባንክ ኃላፊዎች ጋር ውይይትም አድርገዋል ስብሰባው ለኢትዮጵያ ትልቅ ትርጉም አለውም ያሉት አምባሳደር መለስ በኦሮሚያ ክልል በበጋ ስንዴ መስኖ ልማት 675000 ሄክታር መሬት በዘር መሸፈኑ ተገለጸ። በኦሮሚያ ክልል በዘንድሮ የበጋ ስንዴ መስኖ ልማት 1 ሚሊዮን ሄክታር መሬት ለማረስ ታቅዶ እስካሁን 675000 ሄክታር መሬት በዘር መሸፈኑን የክልሉ ርዕሰ መስተዳድር ሽመልስ አብዲሳ ገልጸዋል። ርዕሰ መስተዳድሩ በትዊተር ገጻቸው ባሰፈሩት መልእክት ኢትዮጵያ ከውጭ የምታስገባውን የስንዴ ምርት በሀገር ውስጥ ምርት ከመተካት አልፎ ስንዴን ለውጭ ገበያ ለማቅረብ ውጤታማ ስራ እየተሰራ መሆኑን ማስተዋውቀዋል። እቅዱን እውን ለማድረግ የሀገራችን ትጉ አርሶ አደሮችና የልማት ወኪሎቻችን ያላቸው ድርሻ ትልቅ ነው ያሉት ርዕሰ መስተዳድሩ የተጀመረው ስራ ተጠናክሮ ይቀጥላልን ብለዋል። መቀለን ጨምሮ በርካታ የትግራይ ክልል አካባቢዎች ዳግም የኤሌክትሪክ አገልግሎት ተጠቃሚ መሆናቸውን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። በሰሜን ኢትዮጵያ አካባቢዎች በትግራይ አማራና በአፋር ክልሎች በተከሰተው ጦርነት በኃይል ማሰራጫ መሰረተ ልማቶች ላይ የደረሰው ጉዳት የጸጥታ ችግር በሌለባቸው አካባቢዎች ከጸጥታ ኃይሉ ጋር በመሆን የጥገና ስራ በመስራት ኤሌክትሪክ የተቋረጠባቸውን አካባቢዎች ዳግም እንዲያገኙ በማድረግ ላይ መሆኑን አስታውቋል። እስካሁንም በእነዚህ ክልሎች የሚገኙ በርካታ አካባቢዎች ተጠቃሚ ማድረግም መቻሉንም አመልክቷል። ከሽሬ አድዋ አክሱም ያለው መስመር የጥገና አስራ በመከናው ላይ እንደሚገኝም ተመላክቷል ይህም ሲጠናቀቅ አድዋና አክሱም ዳግም አገልግሎቱን የሚያገኙ ይሆናል ተመልካቾቻችን ከሐረሪ ቲቪ ለሰዓቱ የነበሩን ዜናዎች የተከታተላችሁትን ይመስል ነበር ከቀሪ የሐረሪ ቲቪ መሰናዶዎች ጋር መልካም ቆይታ